ሰላም እንዴት ናችሁ? እኔ ዳግማዊ ተጂ ነኝ። ዛሬ ይዤላችሁ የመጣሁት የባለፈውን ለጀማሪዎች ለፎር ቢጊነር የሚለውን ፓርት 2 ነው ይዤላችሁ የመጣሁት። የመጀመሪያው ኤክሰርሳይዝ ያኔ የሰራ ነው የቦዲ ፓርቶችን አይተናል። አሁን ደግሞ እስኪ ወደ አዲሱ ኤክሰርሳይዛችን እንግባ። ዛሬ ይዤላችሁ የመጣሁት ሁለት አይነት ኤክሰርሳይዝ ነው። የመጀመሪያው ኤክሰርሳይዝ ፊንገር ኤክሰርሳይዝ ነው። ሁለተኛው ደግሞ ስትራይሚንግ ኤክሰርሳይዝ ነው። የመጀመሪያው ኤክሰርሳይዝ ለዚህ ጣታችን እንዲፈጥና ቀልጣፋ እንዲሆን ያደርገናል። ሁለተኛው ኤክሰርሳይዝ ደግሞ ይሄ እጃችን ለግርፍ ለስትራይሚንግ ለማጀቢያ አሪፍ እንዲሆን እንዲፍታታ እንዲላቀቅ ያደርግልናል ማለት ነው። ወደ ኤክሰርሳይዝ ፊንገር ኤክሰርሳይዝ ራሱ ሁለት አይነት አሳያቸዋለሁ። የመጀመሪያው እንደነገርኳችሁ የአንደኛ ጣት ነው፣ የሁለተኛ ጣት ነው፣ የሶስተኛ ጣት ነው፣ የአራተኛ ጣት ነው ብያቸዋለሁ። ስለዚህ ፊንገር ኤክሰርሳይዝ የምንሰራው ምንድነው? 1 3 2 4 1 3 2 4 እዚህ ላይ እናየዋለን። አንድ 3 2 4 የመጀመሪያ ፍሬት በአንደኛ ጣት፣ ሶስተኛ ፍሬት በሶስተኛ፣ ሁለተኛ በሁለተኛ፣ አራተኛ በአራተኛ። ስለዚህ 1 2 3 4 1 3 2 4 1 3 2 4 1 3 2 4 1 3 2 4 3 2 4 ስንመለስ 4 2 3 1 4 2 3 1 እዚህኛው እጃችን ላይ አፕ ዳውን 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 እናደርጋለን ማለት ነው። ከዛ እዚህ ጨርሰናል። እየተጠጋን እንደዚህ አሁንም እየተጠጋን እዚህ ሁለት ዶት ያለበት ድረስ እንዲመጣልን እንሰራለን ማለት ነው። በእንደዚህ እናጠናቸዋለን ማለት ነው። እንደዚህ እንሰራለን ማለት ነው። ሁለተኛው ኤክሰርሳይዝ ደግሞ በቀጭኗ ስትሪንግ ላይ ብቻ ነው የምንሰራው። አንድ ወደ አንድ መመለስ፣ 3 ወደ አንድ መመለስ፣ 4 ወደ አንድ መመለስ፣ አምስተኛ ፍሬት ላይ በአራተኛ ጣታችን እናደርግና ወደ አንድ አንመለስም። አሁን ሺፍት እናደርጋለን፣ ወደ 2 እንመለሳለን። 2 አሁንም 2 እርሶ እያልን ከዛ መመለሱ ደግሞ 4 3 4 2 4 1 ድጋሚ 4 አንድ ሺፍት እናደርጋለን። ወደዚያ እንመለስም እንሄዳለን ማለት ነው። አድርገን እንሰራዋለን ማለት ነው። ኦኬ ሁለተኛው ኤክሰርሳይዝ የስትራይሚንግ ነው ብያቸዋለሁ። የስትራይሚንግ ኤክሰርሳይዝ ለምንድን ነው የሚያገለግለው? ለማጀብ ነው። አሁን ለምሳሌ ፎር ሪትም እናጅብ ቢባል ለምሳሌ እንደ ምሳሌ ነው። እያደረግን ለማጀብ ነው። ፎር ሲሆን እንደዚህ እናጅባለን ማለት ነው። ለምሳሌ ደግሞ 6/8 ቢሆን ብዙ አይነት 6/8 እንትን አለ። ግን እስቲ ይሄኛውን እንየው።
የመጀመሪያ ሲሆን ሁለተኛው ደግሞ ዳውን አፕ አፕ ሌላው ደግሞ 3/4 ነው። 3/4 ደግሞ ለምሳሌ በሚል ሌላው ደግሞ 2/4 ወይም ሬጌ ለመጫወት የሚጠቅመን ነው። ለምሳሌ ይሄ ሬጌም ብዙ አይነት አጫወት አለው። ይሄ ስካንክ ይባላል ይሄ አጫወት። ሌላው ዳውን አፕ ነው። ይሄ ሻፍል ይባላል። የሚሉትን ለመጫወት የሚጠቅም ነው ማለት ነው። እነዚህን ስትሪሚንጎች ስቴፕ በስቴፕ እናያቸዋለን። እነዚህ ግን አሁን ለልምምድ የሚሆነውን ብቻ እናያለን። ኔክስት ክላስ ኔክስት ያለን ስንሄድ እናያቸዋለን። ኦኬ አሁን ኤክሰርሳይሶቹን እናያለን። መጀመሪያ ቴምፖን እንመርጣለን። 1 2 3 4 ሲ ዳውን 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 ዳውን። ኪካችንን አያያዛችን ይሄ ነው። ሚውት እናደርገዋለን። ሰው ላለመረበሽ ነው ሚውት የምናደርገው። እጃችንን ጣል የምናደርገው ከከፈተነው ይበጠብጣል። ስለዚህ ሚውት እናደርጋለን። ከዛ ዳውን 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 1 2 3 4 1 2 3 4 እያደረግን እንሰራለን ማለት ነው። ዳውን ዳውን። ሁለተኛው ደግሞ ዳውን አፕ ነው። ዳውን አፕ ዳውን አፕ ዳውን በነበረው ቴምፖ ነው። ዳውን በነበረው ቴምፖ ዳውን አፕ ዳውን አፕ ዳውን አፕ ዳውን አፕ ዳውን አፕ። የመጀመሪያው ዳውን ላይ 1 አክሰንት አለው፣ 2 አክሰንት አለው። 1 አፕ 2 አፕ 3 አፕ። ዳውን ላይ አክሰንት አላቸው ማለት ነው። ዳውን አክሰንት አለው። 1 and 2 and 3 and 4 and እያልን ኤክሰርሳይዝ እናደርገዋለን ማለት ነው። የሶስተኛው ኤክሰርሳይዝ ደግሞ ዳውን እንዳለ ነው። ስለዚህ 1 2 3 4 1 2 3 4 አክሰንታችን ዋን ላይ ነው ማለት ነው። 1 2 3 4 1 2 3 4 2 3 4 3 2 3 4 4 2 3 4 1 2 3 4 ይሄ ነው ማለት ነው። አክሰንት 1 አክሰንት አለው። 1 አክሰንት ማለት ጫና አድርጎ መጫወት ወይም ጠበቅ አድርጎ እዛ ላይ ደመቅ ያለ ድምፅ እንዲወጣ ማድረግ ማለት ነው። አክሰንት ማለት አራተኛው ደግሞ ለሲክሴት ነው የሚረዳን። ዳውን አፕ ዳውን አፕ ዳውን አፕ ዳውን አፕ አክሰንት። ስለዚህ 1 2 3 4 5 6 1 2 3 4 5 6 ዋን ላይ እና 4 ላይ አክሰንት አለ ማለት ነው። ዋን ላይ 4 ላይ አክሰንት አለ። 1 2 3 4 5 6 1 2 3 4 5 6 1 2 3 4 5 6 1 2 3 4 5 ፒካችሁን በጣም ቀለል አድርጋችሁ ነው የምትይዙት። ጫን ካላችሁት ደስ አይልም። ስለዚህ ለቀቅ ነው የምታደርጉት። ፒካችሁን ጣታችሁን ብዘረጉት ውበት አለው። 1 2 3 4 5 6 1 2 3 4 5 6 1 2 3 እያደረጋችሁ ትሰራላችሁ ማለት ነው። አሁን አራቱንም ተጫውቼ አሳያችኋለሁ። ከዛ እናንተ እንዴት ፕራክቲስ እንደምታደርጉት በዛውም ትማራላችሁ ማለት ነው። ቴምፖ እንመርጣለን።
ስትሰሩ ቀስ ባለ ቴምፖ ስሩት። ይሄ ቀስ ያለ ነው። ስለዚህ ዳውን ዳውን ዳውን። እኔ አሁን በ4 ላሳያችሁ። 1 2 አይ ሚን በ8 ላሳያችሁ። 1 2 3 4 1 2 3 4 ይቀይራል። 1 and 2 and 3 ቴምፖ እዛው ነው። 1 and 2 and 3 and 4 and ይቀይራል። 1 2 3 4 1 2 3 4 1 2 3 4 1 2 3 4 1 2 3 4 1 2 3 4 1 2 3 4 1 2 3 4 1 2 3 4 ወደ 6 8 እንገባለን። ደግሞ ዳን ታ ታ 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 እንደዚህ እያደረጋችሁ ለአንዱ ረዘም ያለ ታይም እየሰጣችሁት ለኔክስት ረዘም ያለ፣ ለሶስተኛው ረዘም ያለ፣ ለአራተኛው ረዘም ያለ ታይም እየሰጣችሁት በደንብ ማስተር ስታደርጉት ድረስ ፕራክቲስ ማድረግ አለባችሁ። ለዛሬ ያስኩላችሁ ሌሰን ይሄንን ይመስል ነበረ። ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ይመቻችሁ።